ኦኬ፣ ጤና ስጥልኝ። የኢፌድሪ ህገ መንግስት ለትርጓሜ ወደ ምክር ቤት ወደ ፌዴሬሽን ምክር ቤት አባላት የተመራውን የህግ ባለሙያዎች ውይይት ያደርጉበትና ሀሳባቸውን ይሰጡ ዘንድ የተደረገውን የቀጥታ ውይይት ስከታተል ነበር። መዓዛ አሸናፊ ሲመራ ወይም ሰብሳቢ ሲመራ የነበረውን ስከታተል ነበር። እኔ የታዘብኩት ነገር የኢትዮጵያ ህዝብ፣ ሁሉም የኢትዮጵያ ህዝብ ቅን ነው። ማስመሰልም ዋሸትም አይፈልግም። በህግም እጅግ በጣም የሚያምን ነው። ምክንያቱም 100% ሊባል በሚችል መልኩ የኢትዮጵያ ህዝቦች፣ ብሔረሰቦች እምነት አላቸው። የተለያየ እምነት አላቸው። ሚኒስቴሩ በተለያየ አህመድ አማኞችም አማኝ ያልሆኑም ሲል በተለያዩ መድረኮች ሲናገር እሰማለሁ እና በጣም ነው የማፍረው። በኢትዮጵያ አማኝ ያልሆነ ህዝብ የለም። ኬት እንዳመጣው ይህ አነጋገር በጣም የሚገርም ነው። ሰውየው በኢትዮጵያ አማኝ ያልሆነ ህዝብ የለም፣ ሁሉም አማኞች ናቸው። ደቡብ ኦሞ ዞን ብትሄዱ ራሱ ደቡብ ኦሞ ዞን ውስጥ ከ16 ብሔር ብሔረሰቦች በላይ አሉ። ደቡብ ኦሞ ዞን ውስጥ ጂንካና ዙሪያዋ የአሪ ብሔረሰብ ብታዩ ማለት ነው፣ የሙርሲ፣ የቦዲ፣ የሚሌ ብሔረሰብ፣ የበናና ጸራይ የተለያዩ ብሔር ብሔረሰቦች አሉ እና እነሱንም ጭምር ጋር ብትሄዱ ያውም ጠንካራ የሆነ እምነት ነው ያላቸው። የሐመር ብሔረሰብ ጠንካራ እምነት አለው። ስለዚህ በኢትዮጵያ አማኝ ህዝብ የለም። እነኚህ ኢትዮጵያውያን ሁሉም እንደየ እምነቶቻቸው እንደየ ህጎቻቸው በጣም ቅንና ሀቀኞች ናቸው። ነገር ግን እየተማሩ ሲሄዱ ማስመሰልን እየተላበሱ የሚሄዱበት ሁኔታ በጣም ግራ ይገባኛል። በጣም ነው ግራም ይገባኛል። አሁን እነኚህ የህግ ባለሙያዎች ሀሳባቸው በህገ መንግስቱ ምርጫን ማራዘም ይቻላል ወይስ አይቻልም የሚለው ህገ መንግስቱ ዙሪያ ላይ ሀሳብ እንዲሰጡ የተጋበዙ ዶክተሮች ማለትም ልዩ ልዩ የሶሻል ሳይንስ ፒኤችዲ ሆልደርስ፣ ፕሮፌሰርስ፣ አሶሺየትድ ፕሮፌሰርስ ኤንድ ሶ ኦን ማለት ነው፣ ዩኒቨርሲቲ ሌክቸረርስ ምናምን ለምን ማስመሰል አውደድ እንደሚመርጡ አይገባኝም። ሁልጊዜም ስልጣን ላይ ላለው ኃይል ያጎበድዳል፣ ይፈራል። አሁን ከደቡብ አፍሪካ የህግ ትርጓሜ መምህር ነኝ ፕሮፌሰር ነኝ ስትል የነበርከው መላጣ ሰውዬ በጣም አስቀኸኛል። እንደዚህ አይነት ትርጉም ነው አንተ የምታስተምር ከሆነ አገር በቃ እንዳለ ታበጣብጣለህ ማለት ነው። ያነሳቸው አንቀጾችን በሙሉ ኢቭን በኢትዮጵያ ማን በስተመጨረሻ አስተያየት ስትሰጥ የነበርከው የህግ ምሁር ዶክተር ማለት ነው፣ እንደዚህ አይነት አመለካከት አይደለም፣ እንደዚህ አይነት ሀሳብ አይደለም የኢትዮጵያ ህዝብ ከአንተ የሚጠበቀው። ህገ መንግስቱ ሙሉ ነው። ከአንቀጽ 1 እስከ 106 ያሉት ህገ መንግስቱ ላይ ጻፉት አንቀጾች ግልጽ ናቸው። ምንም የሚያሻማ ትርጉም የሚያወላዳ እንድምታ የሚሰጡም አይደሉም። በዋናነት ስትከራከሩባቸው አስተያየትም ስትሰጡባቸው የነበራቸው አንቀጾች በተለይም ደግሞ አንቀጽ 54 58 አንቀጽ 60 አንቀጽ 93 ምንም የሚያሻማ ነገር የለውም። በግልጽና በማያዋላዳ የተቀመጡ ሆነው ሳሉ እናንተ ግን አስተያየት ሰጪ የህግ ምሁራን የተባላችሁት ግን ስልጣንን ማራዘም ይችላል የሚያስብል እንድምታ እንዲሰጠው ዙሪያ ስትኳትኑ ነው የተስተዋላችሁት። ኢትዮጵያውያን ሆነ ሀገሪቱ ኢንስቲቱሽናላይዝድ የሆነ ስቴት እንዲኖራት በየትኛውም የፖለቲካ ድርጅት ደግሞ ኢንፍሉዌንስድ እንዳትሆን መመስረት በማስቻሉ ዙሪያ ከፍተኛውን ሚና መጫወት ሲገባቸው ለገዢው ፓርቲ አጎብዳጅ የምትሆን
በታ እጅግ በጣም የሚያሳፍር ነው። ኢትዮጵያም ከእናንተ እንደዚህ አይነት አስተያየት አይደለም የምትጠብቀው። ግልጽና ግልጽ ነው። ከአንቀጽ 1 እስከ 106 ለምሳሌ አንድ በአንድ ያያችሁ አከራካሪ አንቀጾች ናቸው ብላችሁ ያነሳችኋቸውን አንቀጽ 4 አንቀጽ 54 በህገ መንግስቱ በኢፌድሪ ህገ መንግስት ላይ የህዝብ ተወካዮች ወይም ደግሞ የፓርላማ አባላት እንዴት ይመረጣሉ የሚለውን ዙሪያ የሚያትት ነው። አንቀጽ 54 የኢፌድሪ ህገ መንግስት እንዳስቀመጠው የፓርላማ አባላት ይመረጣሉ። ተጠያቂነታቸውና ተጠያቂነታቸው ስለማን ነው የሚለውን በግልጽ አስቀምጦታል። ተጠያቂነታቸው ለህገ መንግስቱ አይደለም፣ እዛው ላይ ኩልል ብሎ እንደተቀመጠው ፕራይመሪሊ ለህገ መንግስቱ ተጠያቂ፣ ከዛም ለህዝቡ ሲል ለመረጣቸው ህዝብ ማለት ነው። ብሔር ሊሆን ይችላል፣ ብሔረሰብ ሊሆን ይችላል። ብሔር ብሔረሰቦችና ህዝቦች ለመረጡት ተጠያቂዎች ናቸው። በግልጽ ነው የተቀመጠው። ከዚህ በላይ ለህሊናቸው ተጠያቂዎች ናቸው፣ ለእምነቶቻቸው ማለት ህሊና ነው የሚያሽከረክረው። ህሊና ወይም አእምሮን የሚገዛው እምነቱ ነው። ለፈጣሪያቸውም ተጠያቂዎች ናቸው። ይሄ ምንም የሚያዋላዳ አንቀጽም አይደለም። እናንተ ግን ያልሆነ በቃ ክርክርና ይህን አልነበረበት። አንቀጽ 58ም በተመሳሳይ መልኩ በኢፌድሪ ህገ መንግስት ተቀምጦ ነው ያለው። የምክር ቤቱ የፓርላማ አባላቱም የምክር ቤቱ አምስት ዓመት ነው ብሎ በአራት ነጥብ ዘግቶታል። የፓርላማ አባላት ወይም ደግሞ የምክር ቤት ዘመን አምስት ዓመት ነው ብሎ ዘግቶታል። ለክርክር የሚቀርብ አይደለም። የፓርላማ አመት ወይም ደግሞ የምክር ቤት አባላት አምስት ዓመት ነው ካለ በቃ አምስት ዓመት ነው። አሁን አምስት ዓመት ምን ብላችሁ ነው የምትተረጉሙት እናንተ? መቼም አምስት ዓመት አምስት ተኩል ተብሎ አይተረጎም፣ ስድስት ዓመት ተብሎ አይተረጎም፣ አራት ዓመት ተብሎ አይተረጎም። አምስት ዓመት ነው ብሎ ዘግቶታል ነው። አማርኛ ሙሉ ቋንቋ አይደለም ነው። ሶ የፓርላማ የምርጫ የስራ ዘመን አምስት ዓመት ነው ካለ አምስት ዓመት በዚሁ አንቀጽ ማለት ነው። በአንቀጽ 58:3 ላይ ቤቱ የስራ ዘመን ከማብቃቱ በፊት አንድ ወር ቀደም ብሎ ምርጫ መካሄድ አለበት፣ ምክንያቱም የአስተዳደር ህገ መንግስታዊ የአስተዳደር ክፍተት እንዳይፈጠር ለቀጣዩ አሸናፊ ፓርቲ ካለምንም የስልጣን ጋፕ እንዲሸጋገር የፓርላማው የስልጣን ዘመን ከማብቃቱ በፊት አንድ ወር ቀደም ብሎ ምርጫ መደረግ መቻል አለበት ብሎ ደንግጓል። አንቀጽ 58 ቁጥር 3 ላይ ማለት ነው። ስለዚህ የስልጣን ክፍተት የሚባል ነገር የለም። አሁን ክፍተት ደረግ እየፈለጋችሁ ያላችሁት እናንተ ናችሁ። ይሄን ደግሞ በቦልድ ስቴትመንት ነው ያስቀመጠው። በተመሳሳይ መልኩ በኢፌድሪ ህገ መንግስት አንቀጽ 60 ላይ ስለ ምክር ቤቱ መበተን ቁጭ አድርጎ አስቀምጦታል። በኢፌድሪ ህገ መንግስት አንቀጽ 60 ቁጥር 1 ላይ ጠቅላይ ሚኒስትሩ የስልጣን ዘመኑን ከማለቁ በፊት ፓርላማውን ሊበትን ከፈለገ ይላል ምክር ቤቱ ፈቃድ ሊሰጠው ይገባል ነው የሚለው። ምክር ቤቱ ፈቃድ ሊሰጠው ይገባል። ምክር ቤቱ ፈቃድ መስጠት ያለበት በስልጣን ዘመኑ ክልል ውስጥ ነው፣ በአምስት ዓመቱ ክልል ውስጥ ሆኖ ነው። ከዚህ ውጭ ፓርላማውን ሊበትን አይገባም ነው፣ ምርጫም ሊያካሂድ አይገባም ነው። 60 ቁጥር 2 ላይ አንቀጽ 60 ላይ ጠቅላይ ሚኒስትሩ ጣምራ መንግስት ሊመሰርት ከፈለገ በምክር ቤት አባላት አብላጫ ወንበር ካላቸው መካከል ማለት ነው በአንድ ሳምንት ውስጥ መመስረት ይገባል። በአንድ ሳምንት ውስጥ መመስረት ካልቻለ እንዳለ ስልጣኑ የኢፌድሪ ርዕሰ ብሔር
ያስተባብረዋል። የኢፌድሪ ርዕሰ ብሔሯ እያስተዳደረች ጠቅላይ ሚኒስቴሩም ሆነ የፓርላማ አባላት የስራ ዘመን ስለሌላቸው በስድስት ወር ውስጥ አስቸኳይ የሆነ ምርጫ ጠቅላላ ሀገራዊ ምርጫ እንዲያካሂድ ያዛል፣ ይደነግጋል። ስለዚህ ይህንን ነው እየደነገገ ያለው። ይህን ከደነገገ ሌላ ትርጓሜ ምን አስፈለገ ነው። ሁሉም ህገ መንግስቱ እያለው ያለ ማለት ነው፣ ሁሉም ህገ መንግስቱ እያለው ያለ የፓርላማ ዘመኑ ከማብቃቱ በፊት ነው እያለ ያለ፣ ከአምስት ዓመት በፊት። ከአምስት ዓመት በኋላ አንድ ቀንም ቢያልፍ ማለት ነው፣ ከመስከረም የመጨረሻዋ ሳምንት እስከ ሰኔ 30 አለ። ከመስከረም 25 በኋላ የሆነ አካል ምንም አይነት ህገ መንግስታዊ ስልጣን የሆነ አካል የሆነ ህገ መንግስታዊ ስልጣን የለውም። ከመስከረም 25 ደግሞ ከመስከረም የመጨረሻው ሳምንት በኋላ ማለት ነው ክፍተት ነበር። ምክንያቱም ሁሉም ተፎካካሪ ፓርቲ ኢኳል የሆነ ስልጣን ነው ያለው። ከዛ አንቀጽ 93 አስቸኳይ ጊዜ አዋጅን ይመለከታል። አስቸኳይ ጊዜ አዋጅ ለመደንገግ የሚያስገድዱ ፓንደሚክ የሆኑ ዲዚዞች ሊሆን ይችላል፣ ናቹራል ዲዛስተርስ ሊሆን ይችላል፣ ኤኒ ኢመርጀንሲ ሲቹዌሽንስ ሊሆን ይችላል። አስቸኳይ ጊዜ አዋጅ ለመደንገግ የሚያስችሉ ሁኔታዎች እዛ ዝርዝር ሀሳቦች አሉ። አስቸኳይ ጊዜ አዋጅ ለመደንገግ የምክር ቤቱ ወይም ደግሞ የፓርላማ አባላቱ ተበትነው ከሆነ ከመበተናቸው በፊት ቀድመው የደነገጉትን እንዴት ሊተገበር እንደሚገባም እዛ ቁጭ አድርጎ አስቀምጦታል። ምንም የሚያሻማ ነገር የለውም። እንዲያውም የፓርላማ ድንጋጌው በአንቀጽ 93 አንቀጽ 93 ንዑስ አንቀጽ 4 ሐመር ውሃ ላይ የህግ ክፍተት እንዳይፈጠር፣ የመሪነት ክፍተት እንዳይፈጠር አንቀጽ 39ን እንዳይነካ፣ ምርጫን እንዳይነካ በግልጽ ቋንቋ አስቀምጦታል። በግልጽ አማርኛ ማለት ነው። አንቀጽ 39 ምርጫ ማካሄድ በአስቸኳይ ጊዜ አዋጅ አይከለከልም። የማይጣሱ ህጎች ናቸው። በየትኛውም አስቸኳይ ጊዜ አዋጅ ምርጫ ማካሄድ ሆነ አንቀጽ 39 አይታገድም ብሎ ደንግጎታል። ይህ ባለበት ሁኔታ የኢትዮጵያ የህግ ምሁራን ተብላችሁ ህገ መንግስቱ ላይ አስተያየት እንድትሰጡ ተብላችሁ የተቀመጣችሁ ሰዎች ስልጣን መንግስት ስታጎበድዱ በጣም በጣም አሳፋሪ ነው። የኢትዮጵያ ህዝብና ኢትዮጵያ እናንተን ያስተማረቻችሁ እኮ ለህሊናችሁ ተገዥ የኢትዮጵያ ህዝብ ህገ መንግስታዊ መብቱን ተጠቅሞ የተሻለውን የዲሞክራሲ ስርዓት እንዲያሰፍን የበኩላችሁን ድርሻ እንድታበረክቱ እኮ ነው እንጂ ለስልጣን ላለው ፓርቲ እንድታጎበድዱ አይደለም። ስለዚህ እንደዚህ ነው የሚለው አንቀጽ 54 58 60 በተለይም ደግሞ አንቀጽ 60 ቁጥር 1 እና ቁጥር 2 እንደዚሁም አንቀጽ 93 ቁጥር 4 ሐሞራ ላይ ያሉትን ምንም የሚያሻሙ ነገር ስለሌላቸው እናንተ ስትሰጡት የነበረ አስተያየት ሁሉም በሙሉ ስልጣን ላይ ያለው ፓርቲ ወይም ደግሞ ብልጽግና ፓርቲ ለቀጣይ 6 ወራት ስልጣን ላይ የሚቆይበትን ሁኔታ ነው። ይሄ ከእናንተ የሚጠበቅ አይደለም። ለኢትዮጵያ ህዝብ ታማኝ መሆን መቻል አለባችሁ። አገራችን ከሆነ ኢትዮጵያን በጣም የምትወዷት ከሆነ የኢፌዴሪ ህገ መንግስት ለበለጠ ትርጓሜ ወደ ፌዴሬሽን ምክር ቤት አባላት የሚመራበት አንዳች ምክንያት የለም፣ ግልጽ ነው ብላችሁ መደምደም ነበረባችሁ። አጎብዳጅ ሁላ